አሸብር ተስፋዬ እባላለሁ። በህዳሴ ግድብ አዘ ሱፐርቫይዘር ነው የማገለግለው። ይሄ ህዳሴ ግድብ አብዛኛው የኢትዮጵያ ህዝብ እንደሚያውቀው የሁሉም ጉጉት እንደሆነ ስንት አመት ጉጉት ይሄን ግንድ ይዞ ይሄዳል አባይ ያለ ምንም ጥቅም ይዞ እየተንቀሳቀሰ ለሀገሪቷ ምንም ፍንጭ እና ውጤት ሳይሰጥ ያገለገለ ነው ይዞብን እየሄደ ነው እየተባለ ነበር። ያንን ለማቆም የሁሉም ኢትዮጵያ ህዝብ ጉጉትና ምኞ ስለነበረ እኔም እንደ አንድ ዜጋ በደስታ ወደዚህ ህዳሴ ግድብ በፍላጎቴ መጥቻለሁ። አየሩ ሞቃት ነው። ስራው 24 ሰዓት ነው የሚሰራው። እረፍት የለውም። አትሊስት እሱም ተርፎ ደግሞ በሺፍት ቼንጅ ደግሞ እንሰራለን። አንዳንድ አጣራቢ ሲሆን በ15 ቀን አንድ ቀን በትታረፍ እንኳን በዛ ቀን እንኳን ገብተን ውጤታማ ለማድረግ ስራውን እንሰራለን። ስለዚህ ያንን ውጤታማ ለማድረግ እረፍት ሳይኖረው ህዝብ ይሄ ህዝብ ደግሞ ከቤተሰብ ርቀ ነው እንዳየው ኪሎ ሜትሩ በጣም ሩቅ ነው። የቤተሰብ ናፍቆት አለ፣ ጉጉት አለ። ያን ሁሉ ተቋቁሞ ነው ያ ሁሉ ምንም አይነት ስሜት ሳይኖረው ሰው ለዚህ ለሀገሪቷ ህዳሴ ግድብ ለማብሰር መብራትን ሀገሪቷን ለመለወጥ ትልቅ ጉጉትና ትልቅ ፍላጎት ስላለው ያለምንም ችግርና ያለውን ችግር ተቋቁመን ያለውን ሙቀትና ያለውን የቤተሰብ ናፍቆት ችለን ነው በደስታ ይህንን ግድብ ስንሰራ የቆየ ነው። ወደ ስራው ሲገባ የነበረው ሞራል በጣም ከባድ ነው። በጣም ደስተኞች ነበር። በጉጉትም የኢትዮጵያ ህዝብ የሚጠብቀውና እኛም ራሳችን እዚህ ውስጥ ያለነው ሰዎች እንደ ዜጋ እንደ ሀገሪቷ ዜጋ እንደ አንዱ ስንቆጠር ግን በጣም ጉጉትና በጣም ምኞት ነበረን ስንሰራ የነበረው። ግን መሀል ላይ የተወሰነ እንከኖች ገጥሞን ነበረ። ስራው የመጓተትና ስራው የማለቅ ተስፋ የማይታይበት ኮንዲሽን ላይ ደርሰን ነበረ። ያኔ ሁላችንም ተስፋ ቆርጠን ነበር። በጠቅላላ ይሄ ስራ ወዴት እየሄደ ነው? ስለዚህ ይህን ስራ መጨረስ አልቻለም፣ ምንድን ነው መፍትሄው የሚለው ሲያስጨንቀንና ሰላም ሰጭ ሲነሳን ነበር። እግዚአብሔር ይመስገንና ለውጡ ከመጣ በኋላ ግን ዳሙ እንደገና ተወልዶ እንደገና ነው የተወለደው እንጂ ይሄ ስራ ሙሉ ለሙሉ ተስፋ ቆርጠን ነበረ። አሁን እንደምታዩት በትልቁ ደስታ ህዝቡ እንደገና ተነሳስቶ በትልቅ ሞራልና ለውጥን ደግሞ እያየንበት ስለሆነ እለት እለት እናንተ አሁን እኛንተ እለት እለት በየቀኗ ለውጥ እናያለን። እኛ እዚህ ያለን ሰዎች ሩቅ ያሉ ሰዎች በተለያዩ ሚዲያ በተለያየ ነገር ነው የሚለው፣ እኛ ግን ተኝተን ስንነሳ ለውጥ እናያለን። ያን ለውጥ ስናይ ደግሞ በጣም ደስተኞች ነን። ይሄ ነገር ሲሆን ደግሞ አሁን ዩኒት 10 እነዚህ መብራት አብርቶ ውጤታማ ሲሆን ከምንም በላይ ከምንገልጽልህ በላይ በጣም ደስተኛ ነን። እስፔሻሊ ለእኔ ትልቅ ነው ነገር ነው ህዳሴ ግድብ ማለት ነው። ልጄን ወልጄ እንዳሳደግኩት ነው ማስበው። ብዙ ነገር የተፈተንኩበት ብዙ ነገሮችን ያየሁበት ነው። ስለዚህ ህዳሴ ግድብ ላይ ተለውጦ አይደለም እዚህ ላይ ደርሶ ይሄንን ነገር ማየት አይደለም ፍጻሜውን ማየት ነው የኔ ጉጉት። ፍጻሜው ሙሉ ለሙሉ ተበስሮ የኢትዮጵያ ህዝብ ደስታው እና እኛም እዚህ ውስጥ ያለን ሰዎች ይሄንን ስራ ሰርተን ለውጤት አብቅተ ነው የዚህ ሰው የዚህ ባለታሪክ አባል መሆናችን ትልቅ ኩራት ነው የሚሰማል። ይህንን የጀመርነው ግብ ሳናደርስ ምንም የምንቀሳቀስበት ኮንዲሽን የለም። ህዳሴ ግድብ ፍጻሜ ማየት የሁሉም ህልም ነው።